ዶክተር ዘመኑ ሀሰን እባላለሁ። በራስ ደስታ ዳምጦ መታሰቢያ ሆስፒታል የስነ አእምሮ ሐኪም ነኝ። ማንኮራፋት ወይንም በእንቅልፍ ሰዓት ያለ የአተነፋፈስ ችግር ወደ ሶስት ምክንያቶች ይቀመጡለታል። አንደኛው ራሱ የአየር ትቦቹ በቂ የሆነ አየር የማያስገቡበት ወይም ኦብስትራክቲቭ ስሊፕ አፕኒያ የምንለው አየሩ በበቂ መጠን በማይገባ ሰዓት የሚከሰተው ነው። ሁለተኛው ደግሞ ማዕከላዊ የአእምሮ ክፍላችን ወይም አተነፋፈስ ስርዓትን የሚቆጣጠረው ሳይገነዘብ ሲቀር አተነፋፈሳችንን ይዛባል እና በእንቅልፍ ሰዓት የአተነፋፈስ ችግር ይፈጠራል። ሁለቱም የሚከሰቱበት ደግሞ ኮምፕሌክስ የምንለው ነው። ማንሳት የሚገባን ይበልጥ በአተነፋፈስ ችግር ወይም የአየር ትቦ መጥበብ የሚከሰተው ነው። ብዙ አጋላጭ ሁኔታዎች አሉ ለዚህ ለአየር ትቦ አተነፋፈስ ችግር ወይም ማንኮራፋት። አንደኛው እድሜያቸው መግፋት ነው። ከፍ ያለ እድሜ ላይ ያሉ ለዚህ ይጋለጣሉ። ሁለተኛው ጾታቸው ወንድ መሆን ከሴቶች የበለጠ ይዳርጋቸዋል። ሌላው በጣም ወፍራም ከሆኑ ለዚህ ችግር ይዳረጋሉ። ውፍረቱ በጉሮሯቸው አካባቢ ጭምር ቅባትን ይይዝና የአየር አተነፋፈሱን ያዛባባቸዋል። የአንገታቸው ሰርካምፈረንስ ወይም ዙሪያ ትልቅ የሆኑ ሰዎች አሉና የጉሮሯቸው ጫና ይፈጥርባቸዋል። ዋናው የአተነፋፈስ ችግር ከጉሮሮ ጀርባ የሚገኙ ጡንቻዎች በሚላሉበት ሰዓት የአየር ትቦ ላይ ሄደው ይተኛሉ። ለዛ ነው የአተነፋፈስ ችግር የሚከሰትባቸው እና አልኮልን የሚጠጡ ሰዎች ጡንቻዎቹ ስለሚላላ ይዳረጋሉ። ሲጋራ የሚያጨሱ ሰዎች እዚህ ጉሮሯቸው አካባቢ ስትራክቸሮቹ ስለሚለወጡ የአተነፋፈሱ ችግር ወይም የማንኮራፋቱ ችግር ይከሰትባቸዋል። የእንቅልፍ መድኃኒት የሚወስዱ ሰዎች ለዚህ ለጉሮሮ አተነፋፈስ ችግር ይዳረጋሉ። በጀርባ መተኛትም ይዳርጋል። ምክንያቱም የጉሮሮ ጡንቻዎች ወደ ኋላ እንዲወረወሩ ስለሚያደርጉ የሚዳረግባቸው የቶንሲላቸው የጉሮሮ አዴኖይዶች መወፈርም ለዚህ ችግር የሚዳርግባቸው ጊዜ አለ። የአፍንጫ ፈሳሽ መብዛት ወይም ኮንጀሽን፣ ናዛል ኮንጀሽን ለዚህ ወይም አለርጂ ለዚህ ሊዳርጋቸው ይችላል። የደም ግፊት ህመምተኞች፣ የስኳር ህመምተኞች ለዚህ ችግር ሊዳረጉ ይችላሉ። ብዙ የሆነ ውጥንቅጦች አሏቸው። አንደኛ ለደም ግፊት ህመም ይጋለጣሉ። ለልብ ህመም የሚጋለጡበት ሁኔታ ይኖራሉ። እንቅልፍ ቀን በሚያዛባባቸው ሰዓት ስራቸው ይስተጓጎላል። በአግባቡ መስራት ያቅታቸዋልና ለድብርትም ለጭንቀትም የሚዳረጉበት ሁኔታ አለ። በጣም የተለመደው ህክምና ሲፓፕ የምንለው ህክምና ነው። በሚተኙ ሰዓት አየር ወደ ጉሮሯቸው ውስጥ በደንብ የሚጨምር ማስክ ማድረግ አለባቸው። ያንን ማስክ ምቾቱ ትንሽ ይጓደላል፣ ቢሆንም ግን ለነሱ የሚስማማ ማስክ በማሰራት በጉሮሮ አካባቢ ያለውን የአየር ፕሬዠር በመጨመር ክፍት ሆኖ እንዲቆይ ማድረግ ያስፈልጋል። ክፍት ሆኖ በሚቆይ ሰዓት አየር እንደ ልብ የሚገባበት ሁኔታ አለ። እንደዚህ አይነት የህክምና ሂደት ከመጀመር በፊት በጥንቃቄ የሚደረጉም ነገሮች አሉ። ክብደትን መቆጣጠር በጣም አስፈላጊ ነው። ክብደት እየቀነሰ ከመጣ ጉሮሮ አካባቢ ያለው ቅባትም ይቀንሳል፣ ጥሩ ይሆናል። አዘውትረው ኤክሰርሳይዝ መስራት በጣም ይመከራል። ያም የአየር ትቦን የመክፈት ሁኔታ አለው። እነዚህ ሁሉ ተደርገው ብዙ ለውጥ ካልመጣ ግን ሰርጀሪ ሊሰራ ይችላል። ጉሮሮ አካባቢ ያለውን ቲሹ ወይም አካላት በማስወገድ እና በመቀነስ እና መሳሪያዎችንም በማስቀመጥ አተነፋፈሳቸውን ማሻሻል ይቻላል። የአተነፋፈስ ችግር በእንቅልፍ ሰዓት ያለባቸው ሰዎች ከጎን ያለው ሰው ወደ ባለሙያ መጥቶ መናገሩ በጣም አስፈላጊ ነው። ምክንያቱም የሁለቱንም መኝታ የባልደረባውንም የህመምተኛውንም መኝታ ስለሚያዛባ ባለሙያ ጋር መምጣት ያስፈልጋል።